ሰላም ጤና ይስጥልኝ እንደምን ዋላችሁ ይህ በጀሜም ቴሌቪዥን ወድናንተ የሚደርሰው የኒቆዲሞስ ሾው ልዩ የበዓል ፕሮግራማችን ነው ኒቆዲሞስ ሾው በኒቆዲሞስ ሾውና በጀሜም ቴሌቪዥን ትብብር ሁሉ ጊዜ ወድናንተ ይደርሳል ዛሬ ደግሞ ልዩ የበዓል እንግዳ ይዤላችሁ መጥቻለሁኝ ፓስተር ሄኖክ ሲንገሊ ከኔ ጋር አለ እዚ ሁላችን ሲንገሊ በሚል ነው የምናውቀው እንኳን አደረሳችሁ እንኳን ለጌታችንና ለመዳይታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት በዚህ እንገኛለን ከኛ ጋር ቆይታ እንድታደርጉ ግብዣችን ነው አብራችሁን ቆዩ ፓስተር እንኳን አደረሰ እንኳን አብራ አደረሰ ደስ ብሎኛል ዛሬ ልዩ የበዓል እንግዳይ ስለሆንክ በጣም ደስ ብሎኛል ቴንክ ዩ ኒም ደስ ብሎኛል ስለጋበሽኝ ጌታ እግዚአብሔር ይባርክሽ አሜን እንግዲህ ዛሬ በዓልን ካንተ ጋር እየተጫወቱን ነው የምናሳልፈው ማለት ነው ተመልካቾች ያንተን ፕሮግራም ለመከታተል በጣም በጉጉት እንደሚጠብቁ እርግጠኛ ነኝ ሁላችን መድረክ ላይ እናቀሃለን በጣም እንወደሃለን በጣም ደስ ይለናል የእግዚአብሔርን ቃል ለየት ባለ መልኩ ታስተላልፋለህና በደስታና በሳቅ ግን ደግሞ የሆነ ቁም ነገር ጨብጠን ሁሉ ጊዜ እንወጣለን እስኪ ለየት ካለ መልእክት አቀራረብህ እንነሳና ብዙ በቃ አንተ ወደ መድረክ ስትወጣ ገና ሰው በቃ በፈገግታ ነው የሚቀበል እንደምንስቅ እርግጠኞች ሆነን ማለት ነው አልስቅም ብዬ ባስብ እንኳን በቃ ያላሰብኩት አይነት ሳቅ ነው የምስቀው ነው ራሴና እስኪ ለየት ያለ አቀራረብህ ሰዎች እንዴት ያዩታል እንግዲህ እኔ ሳቅን ያው የእግዚአብሔር ስጦታ አንዱ ነው ማምነው ምክንያቱም ኢየሱስ ክርስቶስ አንዱ አሁን ያከበርነው ያለነው የገና በዓል ወይም የኢየሱስ ክርስቶስ ልደት በዓል ነው እና ኢየሱስ አንዱ የተወለደበት ምክንያት ራሱ እኛን ደስተኛ ለማድረግ ነው ብዬ ነው ማስበው ምክንያቱም ኢሳይያስ 9 ሲናገር ለህዝብ ደስታን ጨምረህላቸዋል ይላል እና በመከር ጊዜ እንደገናም ደግሞ ምርኮ እንደማረከሰው አይነት ደስታ እግዚአብሔር ለህዝቡ ጨምሯል ከደስታ መገለጫ መንገድ አንዱ መሳቅ ነው መጮህ ነው እልል ማለት ነው እና አክቹአሊ እኔ ሰው አላቀውም እንደዚህ አይነት ነገሮች ድንገት ነው እኔ አስተምሮ ውስጥ የመጡትና ግን ሰዎች አንድ ነገር ቶሎ የሚይዙበት መንገድ ነው በያምናለሁ የሰዎች ልብ ይከፈታል ሰው ዘና ብሎ ፈካ ብሎ ሲሰማ እንደዛ ነው በያስባለሁ ግን ልዩ ልዩ ነው እግዚአብሔር ለሰዎች የሰጠው ስጦታ አንዱ የሚያስቅ ነው አንዱ ኮስታራ ነው አንዱ ደግሞ የሚጮህ ነው አንዱ ደግሞ ቀስሚል ነው ስለዚህ ልዩ ልዩ መሆኑ እግዚአብሔር ግዴታ አንድ አይነት ሰው ፈጥሯል እንደ ሳሙና እንዲ ቆርጦ ቆርጦ አንድ አይነት አላረገንምና ልዩ ልዩ መሆኑ በጣም ቆንጆ ነው እኔ ይሄኛውን ወደዋለሁ የሰዎች ምላሽ ግን ልዩ ልዩ ነው እንዴት ነው ከአገልግሎት በፊት ወደ አገልግሎት ከመጣት በፊትም እንደዚህ ሰዎች ታስቀናል ይሉሃል ሰዎች ይስቀናሉ ኖ ኖ ኖ እኔ የለም በኋላ ነው ወደ አገልግሎት ከገባው በኋላ ነው እንደ አይነት እንጂ በፊት ጭምት ነኝ ጭምት የሚለው ጭምት ማለት አይ ዶንት ኖ እኔ እንደውም ፈሪ ነኝ ብዬ ነው ማስበው ብዙ እንደዚህ እንትን አለልም ግን ያው እግዚአብሔር ስጦታ ነው ብዬ ነው ማምነው አሁን ግን በኖርማልም ኮሙኒኬሽን ላይ ለውጣለ አዎ በፊት ግን እንደዚህ አልነበርኩም በኋላ ነው እንደዚህ ይሆነ የመጣው እስኪ እንደው ወደ አገልግሎት ከመግባት በፊት የሚለውን ከማንሳታችን ወደ ጌታ ከመምጣት በፊትስ የነበረው ነገር እንዴት ይመስል ነበር ወደ ጌታ ከመጣህ ባልሳሳት ወደ 27 አመት ሆነዋል አመት አይነሳ ብለህ ነበር አይ እሱንም አሁን ልናወራው አንችልም እሱን ለጌታ እንተውና ክብሩ ለጌታ ከጌታ በፊት ባለይ ላይፍ የቤተክርስቲያን ላይፍ ነው እንደውም አሁን እዚህ ያለ ነው ያው ደብረዘይት አረ እዚሁ ኪዳነ ብረት ቤተክርስቲያን ነው ድቁንና የተቀበልኩት እዚህ ቅዱስ ሩፋኤል አቡነ ኒቆዲሞስ የምስራቅ ሸዋ ሊቀ ጳጳስ በነበሩ ጊዜ ነው ድቁንና እኔ የተቀበልኩት ያገለግልኩትም ትንሽ ጊዜ እዚህ ኪዳነ ብረት ነው ከዛ በኋላ ወደ ከቤተ ክህነት ወደ እግዚአብሔር ቤት ነው የመጣሁት ዋ እዛም ያለው ብዙ ጠቃሚ ነገሮች ተመረያለው መጽሐፍ ቅዱስን እንድትዋወቅ መንገድ የሆነችኝ ያው እና ቸርች የነች ኦርቶዶክስ እዛ ነው ያደኩት በኋላ ደግሞ ወደዚህኛው መጣው ማለት ነው የገና በዓል ወይም ደግሞ የጌታችን ኢየሱስ ክርስቶስ የልደት በዓል በነበርክበት በኦርቶዶክስ ቤተክርስቲያን በድቁናው ህይወትና አሁን ባለህበት ህይወት ምን ይመስላል እስኪ እዛ ደስ ይላል ከባበሩ ልዩ ነው ብዙ ነገር ቆንጆ ነው ባህላዊ ነገሩ ምንም ነው ደስ ይላል ሰው ገብቶት ነው የሚያከብረው ወይ ሳይገባው ነው የሚለው ነው እንጂ
በጣም ደስ የሚል ሴሪሞኒ አለ በጣም ደስ የሚል ስነ ስርዓት አለ ነገር ግን ዞሮ ዞሮ በእኛም እንደዛም የሚኖር ሰው ሊኖር ይችላል ብዬ አስባለሁ የጌታችን ኢየሱስ ክርስቶስ ልደት መገለጥ የሚጠይቅ ነው መገለጥ ደግሞ የልብ ነው የውቀት ጉዳይ ሳይሆን ማለት ነው ኢየሱስ የተወለደው እኛን ለማዳን እንደሆነ የኛን አጥያት የኛን በደል ለማስወገድ እንደሆነ በሱ ስራ እኛ እንደምንጸድቅ ይሄ ውቀት መንፈስ ቅዱስ ሲያበራልን ልዩ ደስታ ይሰጠናል ማለት ነው አክቹአሊ ልደቱን አሁን በየአመቱ አይደለም እኛ እናከብረው ሁሉ ጊዜ የምንደሰትበት ምክንያት ነው እሱ መወለድም መሰቀልም ሞትም መነሳትም ለኛ በየቀኑ የምናስበውና የምንደሰትበት ነው እንደዚህ በአመት አንዴ እየጠበቀን እንትን ምን ነው አይደለም ግን ይሄ ያው ሴሪሞኒው ደስ ስለሚል አብረን እንዲሁ ለማሰብ ነው እንጂ ኤቭሪ እያንዳንዱ ቀኖች የጌታ የኢየሱስ ስራዎችን ያሰብን ማምለክ አለብን ማመስገን አለብን ከዚህ ውጪ ክርስትና ጣም አይኖርም እውነት ነው ስለዚህ ክርስትና ራሱ ሁሉ ጊዜ በመወለዱ በሞቱ በትንሳኤው ላይ ያለ ጉዳይ ነው አዎ ስለዚህ ዛሬ እንደዚህ ጌታ ከመምጣቱ አስቀድሞ በክርስቲያኖች ዘንድ ወይም ደግሞ በነበርኩበት አዋሳ ከተማ ማለት ነው ለሰፈራችን ቅርብ ህይወት ብርሃን ቤተክርስቲያን ነበርች እና አዎ ህይወት ብርሃን ከዛ ያለው ፓስተር ጌቱ ያሉበት ማለት አዎ ፓስተር ጌቱ ያሉበት እዛ ያለው የገና በዓል ስርዓት አከባበር የማረሳው ነበር ለሊት ልጆች ሆነን እነሱ ከዛ ሲወጡ ለነቀበላቸው እንውጣ ነበር ምንም የእምነቱ ተከታይ አይደለንም ጌታን አናቀም ግን በጣም ስርዓቱ ደስ ስለሚል ወተን ተቀብለናቸው ከነሱ ጋር እየዞርን ተወለደ ጌታ ተወለደ ይላል ከተማውን ሁሉ ስናካለል አንግተን ነበር ወደ ቤት ምንመጣውና በጣም ደስ የሚል አከባበር ነበር አሁን ላይ እስኪ አንተስ ምን ትላለህ ስላልኩ ግን ከኔ በፊት ማለት ያው ተጠያቂ ነኝ አክቹዋሊ ግን አንዳንድ ጠያቂዎች ስለማይጠየቁ እኔ እስቲ ዝም ብዬ ያኔ በልጅነትሽ ነው ጌታን ያገኘሽው አይደለም አይደለም እኔ ጌታን ያገኘሁትማ አንተ ያገለገልክ እንደውም ሁሉ ጊዜ መጠየቅ የለብንም እንዴ አንዳንድ ጊዜ አንጠየቅ ተባብለናል አመት ሲጠየቅ በዛው እድሜ ይታሰባልና አንጠየቅ ተባብለን ነበር ግን ጌታን ያገኘሁት ነው ቅርብ ጊዜ ነው ማለት ከ8 አመት በፊት እንደዚህ 9 አመት አካባቢ ነው ጌታን ያገኘሁት ከልጅነቴ ግን አዋሳ ከተማ ያው ብዙ ክርስቲያኖች አሉ ክርስትና በጣም የተስፋፋበት ሀገር ነው እኔ ነበርኩበት ሰፈር ደግሞ እንዳልኩ ህይወት ብራንች ቸርች ያለችበት አካባቢ ነውና በጣም ደስ ይል ነበር በተለየ ሁኔታ ነበር የገና በዓል አዳርዛ ፕሮግራም ይኖራቸውና የሆነ ሰዓት ላይ ተወለደ ይያሉ ይወጣሉና እኛም አብረናቸው ዞር ነበር ከተማውን በጣም ደስ ይል ነበር በጣም እና ጌታን አዋሳን ያገኘሽ አይደለም እዚህ አዋሳ ልጅ ነሽ እኔ እንደዚህ አይነት ተጠያቂ አጋጥሞኝ ያቀም እንግዲህ እኔን ጠይቂ ሊዳብ እንደልብኝ ነው ሁሉ እየተጠየቁ አንዳንዴ እናንተንም እኮ ታሪክ ሰው አያውቅም እውነት ነው እውነት ነው ዝም ብላችሁ ወዲያው በጌታ ዱብ ያላችሁ ነው የሚያስለው እና አንዳንዴ ከኛም ይበለጠ ህይወት ሊኖራችሁ ይችላል እና እስቲ ያንቺንም በዚሁ እየነገርሽኝ እንዴ እውነት ነው እውነት ነው እኔ ጌታን ያገኘሁት ያሁን አይመማጸኛ ከተማ ቤተክርስቲያን ወይም የበፊቱ ዩጎ ሲቲ ቸርች ተብሎ የሚታወቅበት ቦታ ነው ዛ ነው ጌታን ያገኘሁት ዶክተር ማሙሻ ፋንታ ሮሜን ኤክስፖስትሪ በሚያስተምርበት ጊዜ ነው በዛው ተመሳሳይ ወቅት ደግሞ አንተ እንደዚህ እሁድ እሁድ አርባ አርብ እየመጣ ታስተምረን ነበር አንድ ፍሌቨር ነበርክ ማለት ነው እንግዲህ አንተም አዲ ያረከው ነገር አለ እኔ በጌታ ቤት ለመተከሌ ለማደጌ ጌታን ኢንጆይ እንዳደርገው ደግሞ ሌላ የሰጠኝ ፒክቸር አለ በጣም ደስ ይለኛል በዛው ቴንክ ዩ ማለት ፈልጋለሁ ማለት ነው እድሉን ካገኘሁኝ ስለዚህ እስኪ ወደ ገና በዓል እንመለስ ከገና ጋር ተያይዞ እስኪ ምን ገጠመኛል አይ ገጠመኞች እንኳን ብዙ አላስተውስም ያው ድንገተኛ ጥያቄዎች ስለሆኑ ግን ኖርማሊ በህይወቴ ብዙ ገጠመኞች ይኖራሉ አንድ ጊዜ ማረሰው ገጠመኝ ያው ከገና ጋር አያያዝም ግን በአገልግሎት ገጠመኝ ብዬ ላውራ ዝም ብዬ እና ዶዮ ገና ይሁን ምናምን አዋሳ ዝቅ እንዴ ወደ ውስጥ ገብቶ ያለ ሀገር ዶዮ ገና ይመስለኛል ያው አንቺ አዋሳ ከባቢ ቆንሽ ሎቄ ምናምን ይባላል ከሱ አልፎ ዶዮ ገና የሚባል ሀገር ላገለግል ይጄ እዛ አስራት መባ ምናምን ሲያመጡ ዶሮ ምናምን ብላ ሊመጣ ይችላል ይሆነ ወደ ገጠር ነው ግን ስሙን እርግጠኛ አይደለም ዶ ግማሹ ዶሮ ያመጣል ግማሹ እህል ያመጣል ምናምን ደስ ይላሉ አንድ ጊዜ እዛ ሎቄ ትንሽ ጊዜ ልማር ይጄ ነበርና እኔ እየሰበኩኝ ማለት ነው ወጥቼ ተማሪ ስለነበርን እየዞርን አንድ አንድ ቸርች ደረሰ ሰብኬ ጨርሼ እግዚአብሔር ይባርካችሁ ግን ከዛ ወደው ሽማግሌ ድገም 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 አሉ ሰብኬ ጨርሻለሁ እኮ ድገም ለልክ ሲገርሙኛል በቃላ ለኔ ምን የትም ቸርች እንደዛ የሚባልም የለም ሰብኬ ወርዳለሁ ድገም ድገም አለና ግዜ ቸርች ውስጥ ተሳስቡ ይሄ በጣም ያስቀኛል ደስ ይለኛል ድጋሚ ተጠየቅበት ማለት ነው ሌላ ደግሞ አንድ ጓደኛ አለኝ
በቃ ቢል ይባላል ግርማ ቢይም ይባላል ወደ ጌታ አብረን እየመጣኑና እንጸልይ ያለን ሁሉ ግዜ ያ አንድ ጓደኛ ስሙን አልጠራም ያው በዚህ እናቱ ደሞ በዚህ ቴሌቪዥን እንዳሰማ እሱም ዶሮ እየገዙ ያቆማሉ ማለት ነው እናት እንግዲህ እምነት አለ አሁን ቤት ውስጥ ሰው ሊገል ከገባ ሰው የሚሞት ከሆነ ዶሮ ላይ ተላልፋል ተብሎ ይታሰባል በዶሮ ያልፋል በእንስሳ ያልፋል ተብሎ ስለሚታሰብ በጣም ነው ያኔ ደሞ እግዚአብሔር ጸሎታችንን በጣም ነው የሚሰማው ምንድነው የልጅነት ይሁን አይዶን ነው ዛሬ ጸልይ ነገ ይመጣል ዋና አዳር ሁሉ እንጸልያለን ከዛ ስንጸልይ ዶሮ እሳቸው ሲገዙ እኛ እንጸልያለን ዶሮ ይሞታል ሊትራሊ ማለት ነው ዋው ይሞታል ወድ ግዜ እና አንዴ አምስት ዶሮ እናም ብቻ ሞተ ስድስተኛው ሰባተኛው ትዝ ይለኛ አልሞታል እንጸልያለን ንሳን ገባለን በቃ እግዚአብሔር ቢጠላን እንጂ የዶሮ እንዴት ይኖራል ሁልቀን እንጸልያለን አይሞትም መጨረሻ አንድ ቀን የመጨረሻ አዳር እንትል ላይ መጣ ማለት ነው ያጓደኛችን እግዚአብሔርን አመስግኑ ዶሮ ሞቶ አላለም ዋው ከዛ ይሰል አመስግኑ በኔ በኩል ተጠቅሞ ጌታ ገሎት አላለ ለቀጣም ዝዞት ገሎት ነው አላ ልግዚህ እኔ እንሳት ያስቀኛል እንግዲህ ገጠመኝ ከገና ጋር ባይድ ያው ዶሮ ግን ሊሄድ ይችላል ማለት ነው ምናል የገናም ሊሆን ይችላል ዶሮ ፓስተር ኢኖክ መንግስቱ በብዙ መድረኮች ከመናውቀህም ባለፈ ደግሞ የአርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን መስራችና ባለራእይ ነህ አሁን በቤተክርስቲያኗ ውስጥ ያገለገልክ ያለህ ነህና እስኪ ስለ አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን ደግሞ ጥቂት በለን እንዴት ተመሰረተች ያው እንግዲህ አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን እኔ መጀመሪያ በነገራችን ላይ ገነት ቤተክርስቲያን ነበርኩኝ ያሳደገችኝ ፍቼ ገነት ቤተክርስቲያን ነች ድንቅ ድንቅ መሪዎች እና አገልጋዮች ያሉባት ቸርች ነች እና ወንጌላዊ መኮንን ወንድም ነቃ ጥበብ ሀብታሙ ንጉስ አድማስ የሞቱ ደግሞ ወደ ጌታ ይደዋሉ አቡ መንዜ ምናም ይባሉ በጣም ግሩም አስተማሪዎች ናቸው እነሱ ናቸው ያሳደጉኝ የነሱ ፍሬ ነኝ እዛ ቸርች ውስጥ ረጅም ጊዜ አገለገልኩኝ ወደ አዲስ አበባ መጣው እንግዲህ እንደሌላ ሰው ይሄ በድምጽ ተናግሮኝ በኮቴ ምናምን አይደለም እንደዚህ ሆነ ሰንት መስረት ሊ ምናን ብሎኝ አይደለም ግን ውስጥ ያለው ነገር ለመስራት ውስጥ ሽሆነ ነገር ይኖራል ያንን ነገር ለማድረግ ይሄኛው እኔ እንትን እንግዲህ ሌሎችን ቸርች መቆሚያ አይደለም ግን አሁን በፊት የነበርኩበት ቸርች የምትመረበት አመራር ለኔ አይመቸኝ አይመቸኝ ምን ይሰን አሁን ቸርቹን እኔ መሰረትኩኝ ሰው ይሆን አጠመኩኝ ከዛ ተመልሶ ያንቺ መሪ ይሆናል ያንቺ መንፈሳዊ ልጅ ነው ተመልሶ ደግሞ ያንቺ መሪ ይሆናል እና አንዳንዴ በእውቀትም ልዩነት ይኖራል በአመለካከት ልዩነት ይኖራል እና እኔ ደግሞ እንደዚህ ይሄ አማራሩ እንዲህ ቢሆን የሚል ውስጤ ነበር እና በዚህ አይነት መንገድ ባደርገው የቸርች አሁን የኛ ቸርች መማክርት ይባላል አማራሩ መማክርት ጉባኤ ነው በመማክርት ማለት መወሰን ሳይሆን መመካከር ነው በዛ አይነት መልክ እንትን እንዲል ነው እንደዚህ አድርጌ በሰራው ጥሩ ነው ብዬ አሰብኩኝ ውስጥ ይልክ የነህሚያ አይነት ማለት ነው ነህሚያ በልቡ አረሻ ከመ የተሰማው እንጂ እኮ እግዚአብሔር አጥሩን ስራ ይድና ቅጥሩን ምን አላለው በሌሊ በህልም መጥቶ የሆነ ሰይፍ ምን አላለም እና እኔ ገላሉ ማላለኝ ምንም አላለኝ ግን ልቤ ላይ እንደዛ ተሰማኝ በቃ እግዚአብሔርን ልቤ ላይ ያረገው ሸክም ለማድረግ እንደዛ አድርገው አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን ብለን ጀመርን እግዚአብሔር ባረከን እንግዲህ አሁን ዝዋይ በጣም ትልቅ ቸርች አለን ዋይ አርሞኒ የራሱ ህንጻ እየገነባ ነው አሁን ትንሽ ሊያልቅ ትንሽ ነው የሚቀረው እንደገና ደግሞ ላፍቶ ላይ አንዳጥበ ያለ ቢራይ አንዳጥበ ያለ መቂ ላይ ደግሞ ትንሽ እርሾ አለች የጸለይ ነው ቤት ውስጥ ነው እግዚአብሔር ይባርከ ነው ደግሞ ጥሩ ጥሩ አገልጋዮች ሞተዋል ባርኮናል አሜን እቺ ነች ቸርቹ ማለት እንግዲህ አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን በጣም ፍሬያማነቷ ደስ የሚል ነው እንደነገርከኝ እንዲሁም በተለያዩ መድረኮችም እናገኛለን አሁን ያጣነህ ግን ሚዲያ ላይ ነው ብዙ እግዚአብሔር ሰዎች የተወደዱ እግዚአብሔር ሰዎችን እንዳንተ ያሉ በየሚዲያው ስናገኛቸው ደስ ይለናልና ሚዲያው ከኖር አይቀር ደግሞ መተላለፉ ካልቀራ ደግሞ እንደናንተ አይነቶቹ ብትወጡልን ደግሞ ደስ ይለናል ስለዚህ ሚዲያ ላይ ለምንድነው ማናይ ሳላቀው ትንሽ ምንድነው ፍራሃት ነገር ውስጥ ያለው እነት ለማናገር ማለት ነው ምንድነው አሁን አንዳንድ ጊዜ ሰው ቦነችም ባሎነችም ይቀርጽሻ ከዛ ይለጥፍሻል ሰው ደግሞ ስድብ ከስር ይለጥፋል አንቺ እሱን ለመላጥ ግዚኦስ ድብሻ እና አንድ ግዜ እንደዚህ ቢሉኝስ ብለሽ ተፈራ ያለሽ
አላ እንትኗን ብቻ ብትስ አርጋ ያወጣሉ። አዎ ገብቶሽ ልትይ ፈልክሽውን አይደለም እነሱ ቆርጣዋት ያወጡና አንቺ ልትይ ያልፈልክሽውን አስብለውት ሙሉ መልክቱን ያስተላልፉ ስድብ አንቺ ላይ። ግን ምንድነው የሚባለው ጅብ ተፈርቶ ምን ተፈርቶ ሳይተኛ ይታደር ምን ይባላል ህልም ተፈርቶ ቴንክ ዩ ያው አንቺ ተረት ነገር እየጠፋኝ ነው መስሪ እና ግን ግድ ነው ወደሚለው የመጣው ነው ይጠቅማል። ምክንያቱም ብዙ ሰዎችንም እንደርስበት ብዙ ሰዎችንም እናገኝበት መንገር ነው። ብዙ ሰው ይለኛል በጣም ነው ብዙ ሰው የሚጨቀጭቀኝ ቸርቾችም ላይ ሌሎችም ውጭ ሀገርም ሳገለግል እንትኑን አዘግቼ ነው ይሄ ኦንላይን የሚተላለፈውን አዘግቼ እንደገና ዳውንሎድ እንዳያረጉም ለምኜ አንዳንድ ካደረጉ እንኳን ደሞ ማርጭ ያንዳንዶቹ አንዳንድ ሰው ግን በጉልበት ያደርጋል በቃ አሁን በተለይ ዩቲዩብ ላይ ማን ኒንጃ ስሙ ተፋን ብቻ አንድ ዝም ብለው የሚያረጉ ሰዎች አሉ። አንሱን ስትያቸው ያነሱ እግዚአብሔር ይስጣቸው ኤዲት ያልተደረገ ለምን እኔ ሳውራው እንደ ቤተሰብ ነው ማለት ነው። ገባሽ እንደ ቤተሰብ ዝም ብዬ በቃ ጨዋታው ይሁን ይያሉ ነው ያነሳው ነው እግዚአብሔርን ቃል እንዲገባው ሰው ለማድረግ የምትጠቀሚው ነገር አለ። ያ ሶፋ ላይ ቁጭ ብሎ የሚያው ሰውዬ ግን እንዴት እንደዚህ ይላል በስመ አብ ወልድ ቅዱስ ይልና ወደ ስድብ ወደ ነቀፋ ምናምን ሊወስዱ ይችላል። በመንፈስ ሆነሽ ተሰሚ ቦታው ላይ ሆነሽ ተሰሚና ተረጋግተሽ ሶፋ ላይ ሆነሽ ተሰሚ ይለያያል። እና እንደውም ሌላውን አገልግሎት እንዳይጎዳ በሚል ነበር መፈራው። አሁን ግን እግዚአብሔር ረድቶኝ እንግዲህ እጀምራለሁ ብያለሁ። ቢያንስ በትንሹ በዩቲዩብ ትንሽ መልእክቶችን ለማስቀመጥ ለሞክር ያሰብኩ ነው። እግዚአብሔር ይረዳኛል። ይሄ መልእክትን ከመቆራረጥ ጋር በተያያዘ አንድ ጊዜ ቢሾፕ ዳዊት ሞላልኝ የሰበከውን ስብከት ምን አድርገውት ነበር ማርያም ሰባት አጋንንት ከወጣላት በኋላ ሲል ቆርጠው እሷን ፓርታ ወጣትና ቢሾፕ ዳዊት ሞላልኝ የኢየሱስ እናት ማርያም ሰባት አጋንንት ወጣላት ብሎ ሰበከ ብለው እነተህ ነው። እንደዚህ አይነት አጋጣሚዎች አሉ። የዴቭንም ምን በቃ እሱን አላገኙትም እንጂ ሁሉንም ይቆርጡት ይደል የዴቭ ሁሉ እንደተቆራረጠ እንደ ዴቭ ላይ ዘመቱበት ይለው። ግን እግዚአብሔር ይመስገን እኔም እሱ የሱናይና እኔን እንዲብሉኝ ዴቭ ይችላል ጎበዝ ነው ጠንካራ ነው። እኔ ግን እንትን ሲሉኝ በጣም ብታይ በጣም ነው የሚጨንቁኝ። እና እኔ በኢየሱስ ስምላሉ በቃ ገና እንትን ካሜራውን ሳይደነግጣል ይሁን ነገር ቢሉኝስ ምናም ደሞ ታያለሽ ገብታ አንቺ ኖርማል ልክ እንደሱ ነው የሚያረጋት። አሁን ጋሽ ዳንኤል ጋር አንድ ጊዜ ጋሽ ዳንኤል ጋር ሳገለግል ይሁን ነገር ተናገርኩኝ ማለት ነው እነሱ ቁርጥ አደረጉ አወጡና ሌላ ነገር ሚኒንግ ሰጥቷት ማለት ነው። ያ ወጥቷል። እኔ እንደገና ደግሞ አሁን ለማግነት አለኩ ስታወሪ ግነት አለ ይሄ ቁመቱ ሰማይ ቀለም ቀብ ያከላል ምናምን ስቲ ሰው ውሸት ነው ሊሊ ያው ውሸት አይደለም በአማርኛ አባባል ግነት ይባላልና ግነት ተጠቅመሽ ስታወሪ አንዳንድ ሲያችን ይወስድ እንዴት እንትን ዋሽ ምናምን ለአማርኛ ነው ይሄ እና የነሱ ለሚፈልጉት አላማ ይጣቀማሉ። ስለዚህ ለነሱ ላለመገኘት ከሚዲያ መጥፋት ነው። ግን ከሚዲያ ደሞ ስጠፊ መጥቀም ያለብሽ እንደሞ አካል ላጠቅም ትችያለሽና አሁን በተወሰነ መልኩ ያስተካከልኩ ኤዲት ያረኩ ምናምን በኦፊሻል ዩኒ ዩቲዩብ አካውንት ከፍቼ በዛች ለማስቀመጥ ሞከራሉ። ቲቪው ግን ውድ ነው እንዴ አይ ጸሎት ያስፈልጋል ቲቪ እኔ ሌሎቹም እግዚአብሔር ርቷቸው እየከፈሉ ግን አንድ አገልጋይ ጀምሮ በጣም ስልክ ውላ አንድ ስልክ በቃ እንቱን በስቶበት ብሎኛል አስፈራሩኝ ወጪ በዶላር ነው የሚከፈለው ምናምን ብሎኛልና በዶላር እንግዲህ አስቢው እየቸርች ኪራይ ራሱ እየጸለይን ነው የምንከፍለው እና አንዳንዶቹ ጌታ ርቷቸዋል አንዴ እንደዚህ ተጨንቆ በቃ ሲደወል ስልክ ማን ስልኩን እኮ ነው ሄሎ ማለት ነው ሻይ እየጠጣ ነው ሄሎ ብሎ ሻይ ነው ዝም ብሎ ከጭንቀት እና በኋላ ሻይ ወጆሪ ስልኩ እንደዚህ ሲጠራ ሻይ ይዟል እሱ ስልኩን ማንሳቱ ምንድነው ለት ወጪው ነው ላረው እንደዚህ የሚያገለግሉን አንረዳቸውም ወጫቸውም ባይዘይ እንደ ገንዘብ እንትናሉ ምናምን ነው የሚለው ሰው እና ሰፖርት ማድረግ ሚዲያው ዝም ብሎ አይደለም በውሃ ይሰራ እውነት ነው በልሳን አይሰራ እንጸልያቸዋለን ብትያቸው አይሰማሽ ልሳን ሰብስበን አንከፍላቸው ጸሎት አንከፍላቸው እና በገንዘብ ነውና ብዙ እንትኑ ከባድ ነው። ግን እቺ የዩቲዩብ ቻናሉ ፌስቡክ ላይ ምናምን ሞከራ የናንታውን ጥሩ ነው ጄሚም ጄሚም ጥሩ ነው በፊት ነበርኝ ባይዞ ጄሚም አሁንም ትመጣል እመጣለሁ ብዬ ተስፋ አረጋለሁ ጸባያቸው አሁን ጥሩ ነው
ጌታ ይባርካችሁ። እንግዲህ አንዱም ሻይ በጆሮ ነው አንዱም ደግሞ የሰው መልክት መቆራረጥ ነው ከሚዲያ ሰውን ያጠፋ ነው ማለት ነው። ግን እንዳልከው ህልም ተፈርቶ ሳይተኛ ይታደርም ገና ለገና እነዚህ ነገሮች ተፈርተው እናንተ ነው የመሰላችሁ የእግዚአብሔር ሰዎች በአደባባዮቻችን ላይ ያጠፉብንም ጌታ ይረዳናል። እኛም ከጎናችሁ እንቆማለን። ትመጣላችሁ በየሚዲያዎቻችን ማለት ነው። አሁን ዩቲዩብ ላይ የጀመርከውን ቅርብ ጊዜ ዩቲዩብ ቻናልህን እኔ ማይቻለሁኝ ሰብስክራይብ አድርጌያለሁኝ። ይሄን ፕሮግራም የምትከታተሉ ሰዎችም ይሄንን የዩቲዩብ ቻናል ሰብስክራይብ እንድታደርጉ ጥሪያችንን እናቀርባለን። የፓስተር ሄኖክ መንግስቱ የሲንግል ሊንክ ስብከቶች እዛ ላይ አፕሎድ ተደርገው ታገኛቸዋላችሁ። መልእክቱን ተከታተሉ፣ እንዲሁም ቻናሉን ሰብስክራይብ አድርጉ። አድራሻው ከስክሪኑ ላይ ታገኙታላችሁ ማለት ነው። የልደት በዓል ያከበር ነው። የገና በዓል እንዳንል ትንሽ ገና ጨዋታ ነው አሉ። አዎ በልደቱ ጊዜ የሚደረገው ጨዋታ ማለት ቂሌ ለልደቱ። አዎ እስኪ ንገረን ትንሽ ስለ ቂሌ። እኔ ዱላ በዱላ ምጮት እንደሆነ ማቀ የወዲያ ሰፈር ነው ዩዲ ሰፈር። ኦኬ ሆኖ ዱብልቡል እንትን አለች እንጨት ነው ማቀው በጥራ አካባቢ የት እንጨት ነው። ከዛ በኋላ ያው ከበርቲዎቹ ዳርና ዳር የራሳቸውን ቲም ይዘው ይመጣሉ። ኦኬ ይጫወታሉ ማለት ነው። ኳሷ በወደ ራቀችበት ሰፈር አሸናፊ ይሆናል። በሰፈር ነው በጎል አይደለም በሰፈር ነው። ቀኑን ሙሉ አው ወደዛ ሲመጣ ይሆናል ያሸነፈ ያው እየጨፈረ ይመጣል ማለት ነው። ስለዚህ እሱ የገና ጨዋታ ነው። አው እኛ ደግሞ እናከብረው ጨዋታ አይደለም ማለት ነው። እኛ የገና ጨዋታ ሳይሆን አሁን ያከበርን ያለ ነው የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል አወታው ቀኑን ለማድመቅ ነው። ቀኑን ለማድመቅ ነው። ልክ እንደ አበባዮሽ አሁን እንደ ያድራሉ ነገር ዘመን መለወጫ ደረሰ ነው እንጂ ምን ነው አበባዮሽ ደረሰ አንልም። ይሄ ግን በጣም ተለምዷል። የሚገርመው እንኳን ለአበባዮሽ አደረሳችሁ ሚል ሰውም የለም። እንኳን ለአዲስ አመት አደረሳችሁ እንቁጣጣሽ። አዎ እንቁጣጣሽ እውነት ነው እውነት ነው። እስኪ ደብረዘይት ከተማ ላይ ያለነው አሁን በሊሳክ ሪዞርት እንገኛለን። ይሄንን ቦታ እንደዚህ ፕሮግራም እንድናደርግበት ስለፈቀዱልን የሪዞርቱን ባለቤቶች አስተዳደር ላይ ያሉትን ሁሉ ጌታ ይባርካችሁ ማለት እንወዳለን። እዚህ ደብረ ዘይት ደግሞ ፕሮግራም ማድረጋችን ብቻ ሳይሆን አንተም ያደክባት ከተማ ናት። አዎ እስኪ ምን ትስታለ ስለ ደብረ ዘይት? ደብረ ዘይት ያው የልጅነት ታይሜን ያሳለፍኩበት ነው። እንዳልኩሽ በኦርቶዶክስ ውስጥ ያለውን ትምርት የተከታተልኩት እዚህ ነው። መርጌታ ኃይሉ ይባላሉ ያስተማሩኝ ኪዳነ ምሕረት ናቸው። እዚሁ መርጌታ ኃይሉ ይባላሉ እሳቸው ጋር ነው የተማርኩት። እንደገና ደግሞ ከዜሮ እስከ አንደኛ እዚህ ነው የተማርኩት። ዜሮ ያኔ ዜሮ ክፍል ነበር። እናንተ ላጥ ልጅ ትሆናላችሁ። ዜሮ አንደኛ ተማርኩኝ። ከዛ ሁለተኛ ጀምሮ ደግሞ ፊቼ ነው የተማርኩት እስከ አራተኛ ክፍል። ተመልሽ የመጠቼ ደግሞ ከአምስት እስከ ስምንት ደግሞ እዚህ ነው የተማርኩት። እና በሁለት ሀገር መካከል ነው ያደግኩት። እዛና እዚህ እያልኩ ጌታን ያገኘኸው እዚህ ነው? ኖ ጌታን የማገኝበት መሰረቱ እዚህ ነው። አጎቴ ወደ ጌታ አበበ ክፍል ይባላል እሱ ወደ ጌታ መጣ። ይቻላል እኮ እኔ አንተም ጋብዘኝ ይሄዳለሁ አስቀድሳለሁ ይለኛል። እና ስለ ጌታ ያወራኛል እና እንከራከራለን እንጨቃጨቃለን። ትንሽ ውስጤ እየገባ መጣ። ፊቼ ሲሄድ ግን ጌታን ተቀበልኩ። እዚህ በጣም በክህነቱ እውቅና ስላለ ትፈሪያለሽ። እዛ ግን አልፈራው። ገነት ቤተ ክርስቲያን 32ኛው የ31ኛ ምእመን ነበርኩ። እና የሆነች እንትን ውስጥ ነው ትዝ ይለኝ ጌታን የምትቀበሉ ሲባል ፊቴ እጄ መንበርከኬን ሳጥን ላይ ነው እንዱ ሜትር የሆነ ሳጥን ነበረ ይመስለኛል። እሱ ላይ ነው እንደዚህ የተንበረከኩት። ሳጥን የምትመስል አግዳሚ ነገር ተጸልይልኝ የጌታ ሆንኩኝ። ጥርጥር የለውም። አክራሪ ነበርክ፣ ዲያቆን ነበርክ፣ ኦፍ ኮርስ አክራሪ ነበርክ። የምስጋና ቸርች እዚህ የምትሰራዋን ካፈረሱት ውስጥ ነው። ዋው ኪዳነ ምሕረት ዝቅ ብሎ ምስጋና ቸርቾች ቦታ ተሰጣቸው ማለት ነው። እና እንትኑ ቢልዲንጉ ሊሰራ ሲሚንቶ ወረደ። ከዛ የዛ ጊዜ አንድ ካህን ነበሩ እዚህ ደጃችን ላይ መጥተው ይስሩ ምናምን አሉ። በቃ አነሳሱን ማለት ነው። ከዛ እኔ መቋሚያዬን ይዤ ሲሚንቶ ሲተነፍስ ጥቅም ላይ ውል የሚባል ሰምቼ ኢህአዴግ እንደገባ ገብቶ በአመቱ ወር በሁለት ሰምር ሁሉንም ሲሚንቶ በመቋሚያት በስቼ ከጥቅም ውጭ ያደረጉላቸው አቅም የሚፈቅደው ማለት ነው። መደባደ ሁሉንም በሰው ያው ምስጋና ቸርቾች ያስታውሳሉ ብዬ አስባለሁ። ባለ አንድ አገልግ ያለው ስነግራቸው ትዝ ብሏቸዋል ነው በእውነት። አዎ በኪዳነ ምሕረት ዝቅ ብላ አሁን አላስታውስም ቦታው ምናምን፣ ግን ዝቅ ብሎ መጡና ተመሩ። ሌላ ቦታ ይስጧቸው እዛ ይስሩ አሁን አለማቀው ነገር የለም። ግን ሲሚንቶ እንደበሳው አስታውሳለሁ። ሁሉንም ሲሚንቶ በሳሰው
እና ሳቸው በከረሜል ላይ ያታሉሉ በሰለባጅ ያታሉሉ ልጆቻችን ኪዲየም ኪዳ ነበር መንገል ላይ ማም ሲባል በቃ ሞራል ይተመሳስ እና ደሞ ታዱ ሰለሞን የሚባሉ ጴንጤዎች አስተውሳሉ አረንጓዴ ቢጫ ቀይ ዶሮ ጴንጤዎች አበቁ ዘንድሮ ላሉ እንትን ላይ ነው እንደዚህ ሁሌ እንደዚህ ነው እንትኒ አረንጓዴ ቢጫ ቀይ ዶሮ ጴንጤዎች አበቁ ዘንድሮ ዘይት ሰለባጅ ምን ያያልን ሰለባጅ ነበር ዋው ይገርማል እኮ ጌታ ለወጣን ዋው ከሚሰደቡት ውስጥ ወነ ተረኛ ማለት እውነት ነው ጌታን ከመቀበልም አልፎ ደግሞ ይሄው እንደዚህ የምትገርም አገልጋይ ሆናል ጌታን ከተቀበልክ በኋላ ወደ አገልግሎት ስትገባ መጀመሪያ ወደ ኳየር ነበር የገባው ድምጽ ጥሩ ነው እንዴ እንዴት ነው ሁለት ህዝቡ በሁለት ይከፈላል ጥሩ ነው የሚላለ ጥሩ አይደለም ድምጽ ይለክርክራል ድምጽ ለእንትን አይሆንም ዘማሪ ለዘማሪ የሚሆን አይመስልኝም ግን እንደው የችግር ቀን ለመዘመር ይሆናል አይ ነኝ ግን መዝሙሮችን አንዳንድ ጊዜ በእውነት ስብከቶችን የምታስደግፉባቸው መዝሙሮች አንዱ የማረሳው ያንተ ስብከቶች አብረህ የምትዘምራቸው መዝሙሮች አሉ አሁን አንድ ጊዜ እግዚአብሔር አለ የሚለው መዝሙር ስትዘምር አረሳው የስብከቱን ራስ ራሱ ማረሳው አብረህ የቤተልሔም ወልዴን መዝሙር እግዚአብሔር አለ የሚለው መዝሙር አብረህ ዘምረህ ነበርና እንደዚህ በመዝሙር ያስደገፍክ ስብከቶችን ኢለስትሬት አደርጋለህና አንዱ ማረሳበት ነገር ነው እኔ ድምጽ ጥሩ ነው ከሚሉት ወገን መደብ ይመስለኛል እንግዲህ እግዚአብሔር ያክብርልኝ አንቺ ያው በዝማሬ ዓለምም ስላልሽ አንቺ ከመሰከርሽ ያው እግዚአብሔር ተመሰገን በዚህ ሚዲያ የሚሰሙ በሙሉ መቀበል ግዴታ እና ደስ ይለኛል በእውነት ለመናገር ዘማሪ መሆን ነው የምፈልገው እማሏሽሽ ማለት ነው ረጅም ጊዜ ነው የሞከርኩት ጊታር ራሱ መለማመድ ኦልሞስት 2 አመት 3 አመት አልተለማመድኩም ጊታር እሺ እሉአሉ ሉአሉ ፊቼ የሚያቆኝ ጊታር ተሸክሜ ሲሄድ መንገድ ላይ እና ጓደኛ ዓለምዬ የሚባል ጓደኛ አለኝ አየኝና አንድ ቀን ምን ለመድካለኝ እሱ ወዲያው ባንድ ቀን ነው እሱ ሙዚቃ የቻለው ጎበዝ ልጅ ነው ታለንትድ ነው ምን ለመድ ጂ ኮርድ ሏል እንዴ አለ እኔ ሁላ ጊዜ ጂ ኮርድ አለኝ ከኔ ተቀብሎ ነው እሱ የለመደው እኔ ነኝና አብዬ ጊታር ሰጥቼ እሱ ወዲያው የለመደው በቃ አመንኩኝ ማለት ነው ይሄ ነገር እኔ ስኩት አይደለም አልኩኝ አዎ ግን ልቤ በጣም እውነቴን ምልሽ እንደ ዘማሪ እድለኛ ሰው ይለ ዋው ለምን የእግዚአብሔርን ፍቅር ሐሳቡን ይገልጻል ለእግዚአብሔር ወዳሉ ማለት ይችላል እንደ ሰባኪ ደግሞ አስቸጋሪ አገልግሎት ይለም በቃ ጭቅጭቅ ከሰው ጋር አታርፉ ወይ ታርፋላችሁ እንዲሉኛ ለልት ያለሽ እንዲ ነገር ያሉ ተመለስ አትመለስ ጭቅጭቅ ዘማሪክ ወጣ ሃሌሉያ ምናምን አለ በቃ ህዝቡን ተባበረ ወርዶ ቁጭ ተሰለ እኛ እኮ ነገር ያቻለው ቅዱሳን ምን ስንልም ነው እና አንዳንዱ ኮስተር ልብሽ አሜን በሉ እንዲላል አንዳንዱ ደግሞ እንዲላል በቃ የሰውን ፊት ሁሉ ያስጨንቅሻል ግን ዘማሪ ማንም ሊቃወም አይችልም ኢየሱስ ጌታ ነው ምናምን ይያለ ስለሚዘምር አብሮ ይተባበራልና የዘማሪ አገልግሎት ድንቅ ነው በእውነት ነው ልሽ እና አንቺ ዘማሪ በመሆንሽ ምድለኛ በነገራችን ላይ ቆይ በፊት አንቺ ራሱ ዘፈን ተሞክሪ ነበር ምንድነው ነው አሁን እንግዲህ ያው ተጠያቂ ሳይሆን ዛሬ ተጠያቂ የጋበዝኩት ማለት ነው በእውነት ግን አላቅም በኋላ ነው የሰማሁት እንደዚህ በዘፈን እውነት ነው ዘፋይ ነበርኩኝ ወደ ጌታ ከመምጣት በፊት አለሽ የሞከርሻት ዘፈን አይ ሲዲ አላወጣውኝም ነበር እግዚአብሔር ይመስገን አዝማች ነገርስ እግዚአብሔር ይመስገን ሲዲ አላወጣውም ነበር አይ አዝማች እንዲበቅ ያልወጣ ግን ነበር ወደ ጌታ ለመጣ አከባቢ ያሰብኩኝ ነበር ግን እግዚአብሔር ቀደመና ተገላግያለሁ አሁን ምንም ተዝታ የት ነበር መታገለግዩ ሶሪ ምዝፍ የት ነበር ግን ነው ማለት ቦታ ቦታ አለ ወይስ እንዴ ነው ምዝፍ አላቀም እኮ ስለዘፈ አሉ ያው ብዙ ያገልግሉት ቦታዎች አሉ የተለያዩ ሀገሮችም እዚህም ኢትዮጵያ ውስጥ አዲስ አበባ ውስጥም የተለያዩ ቦታዎች እንደዚህ እና ግን አልከበደሽም ከዛ ወደዚህ እግዚአብሔር ረዳኝ እኔ ልውጣ ልውጣም ብዬም ታግዬም አይደለም የእውነት ይወጣሁት በቃ መጀመሪያ ወደ ጌታ ስመጣ ምን ይሰው መስክሮልኝ አይደለም የመጣሁት መጽሐፍ ቅዱስ ማንበብ ፈለኩኝ አንድ ቀን ሰው መጽሐፍ ቅዱስ ማንበብ ፈልጋለሁ ስለ ሰማ ሰው ገስቶ ሰጠኝ ባክ ያረገ ክርስቲያን ነው የሚገርም ግን በቃ ገስቶ ሰጠኝ ያንን መጽሐፍ አንድ ሀገር ሄድ ነበር ለዚህ ስራ ይዤው ሄድኩኝ የሄድኩበት ሀገር ጊዜ ስለነበረኝ በጣም ደጋግሜ ማንበብ ጀመርኩኝ ደጋግሜ ሳይሆን ከዘፍጥረት ጀምሬ ልክ ልቦለድ እንደሚያነብሰው ማለት ነው አነበብኩት በቆየሁበት ጊዜ እስከ ራእይ ድረስ በቃ አንብቤያት መጣውኝና የሆነ እውነት ውስጥ ይቀር እኔ ያለሁበት ቦታ አስጠላኝ ማለት ነው
ሰው ጋብዞኝ ነው አጋጣሚ ዩጎ ቸርች የመጣሁት። መጀመሪያ የመጣሁት ዩጎ ነው። እዛ የሮሜ መልእክት ሲሰበክ ያነበብኩትን ነገር አገኘሁት አልኩኝ። የት እንደማገኘው ራሱ አላቅም ነበር። እነዚህ ናቸው በቃ እኔ ያነበብኩትን የሚሰብኩት እነዚህ ናቸው አልኩኝና ጌታን ተቀበልኩኝ። ሌላው ነገር የሚገርምህ ምንም ኢሹም አልነበረም። ቀስ በቀስ ነው ያስጠላኝ እየወደቀ የመጣው። ምንም አልነበረምና ዋናው ህይወት ስር መቀየሩ ነው እንጂ ፍሬው ከዛ በኋላ ነው እየተቀየረ የመጣ። አሁንም ለመምጣት ፈልገው ወደ ጌታ በእውነት የሚሰሩት ስራ ያለባቸው ሱስ ወይም አብሯቸው ያሉ ጓደኞች እንዳልመጣ እነዚህ ያሉብኝ ብለው ለሚያስቡ ሰዎች እኔ በዚህ አጋጣሚ የምለው ነገር እናንተ ብቻ ኑ፣ ሸክም የከበደባችሁ ኑ ነው ያለው ጌታ። እንዲህ ሸክማችሁን አራግፋችሁ ነው አላለም። ከነዘፈኔ ከነምኔ ከነ ሁሉ ነገር ዘፈን መቼም ያው ፓኬጅ ነው። ዘፋኝ ማለት መስፈን ብቻ አይደለም፣ ብዙ ፓኬጅ አለውና ከነሱ ሁሉ መጥቼ አርፍ ያለው ተራግፎልኛል። ይሄው በእግዚአብሔር ቤት እኖራለሁ። ስለዚህ ኑ ላለሁኝ ማለት ነው። እኔም ዛሬ ጥያቄን ግን አረሳው። መጀመሪያ ኳየር የገባው ድምጽ ስላለህ ነው ወይስ ባጎዳ አገልግሎት መግቢያው መንገድ እሱ ስለሆነ ነው? አይደለም። የሚገርምሽ እኔ መጀመሪያ ስጠየቅ ወንድም ደረጃ ለጉርጊስም ይባላል አንዱ ከመሪዎቹ አንዱ ያሳደገን ሰው ነው። አሁን ዲሲ ነው ያለው። የተባረከ ሰው ነው። እና ደሬ ምን መሆን ትፈልጋለህ አለኝ። እኔ አሁን ሰው ሁሉ ኳየር ነው ደሞ ያን የሚመርጠው። ያኔ ደሞ እኔ በእድሜም ልጅ ነኝ፣ ግን ወዲያውኑ ሰባኪ መሆን አልኩኝ። እና ገረመውና እንዴት ሰው ሁሉ ዘማሪ ሲመርጥ አንተ እንዴት ሰባኪ መረጥ ቀለደብኝና ዝም ብለህ ኳየር ውስጥ ግባ። የለም ያኔ ምን ድምጽ መሳሪያም እኮ የለም እኛ ጋር ኳየርም እኮ ልብስ የለም። የጥምቀቱን ልብስ ነው እንለብስን አውቀን ነጭ አቡጀዴ የጥምቀት ልብስ አለ እስክ ቪ ሆነች መስቀል ያለባት ለብቻ አሰፋን ነጩን ልብስና ቪውን ስናረክ የኳየር ልብስ ይሆናል። እና በጭብጨባ ነው ምን ኳሃላ ነውና ለመጀመር 1 2 3 ሲባል የክብር ጸዳለ ብለን ምን ጀመር። ማንም ሪት ምን የሚያቀ የለም እኮ ያን ይመራ ይመርማ እስካሁን አላቅም። እኔ የማይዘመሩ መዝሙሮች ሁሉ ስንዘምር ትዝ ይለኛል። አሁን ሳስባቸው የማይዘመሩ ናቸው። እስኪ ለምሳሌ ምን መዝሙሩ አሁን የማን እንደሆነ አላቅም፣ ግን ያኔ ከምን ተሰምቶም እንደተመጣ አላቅም። ግን እንዘም አሁን በጣም የሚገርመኝ እንደውም ባለፈው ፕሬዘንስ ላይ ተለቋል ስብከቱና እሱ ላይ እንትን ብያለውና ምን ይላል ምን እንላለን ነው የሚለውና አንዱ ቁስላችን ሳይድን ሌላው ሲፈነዳብን የያዝነው ሲፈስብን ይሄነው ሲሄድብን የሰፋነው ሲቀደድ በሁሉ ስንናደድ ክበር ብንል ይሻላል ይላል ህዝቦች። አሁን ይሄ ካላመሰገንክ ይብስባል ነው ነገሩ። የሰፋ ነው ሲቀደድ በሁሉ ስንናደድ ይላል። ያፈስ ነው ሲፈስብን የያዝ ነው ሲሄድብን ክበር ብንል ይሻላል ይላል ነው ህዝቡ ፈርቶ ይላል። እንግዲህ ተመልካቾቻችን ከፓስተር ሄኖክ መንግስቱ ሲንገሌ ጋር እያደረኩ ያለሁት ቆይታ እንደቀጠለ ነው። ወደ ኳየር እንዴት እንደገባን የሰማ ነው። አሁን በመናቀው አገልግሎቱ በስብከት ነው የምናቀው። እንዴት ወደ ሰባኪነት እንደገባ ደግሞ ካፍታ ቆይታ በኋላ ይነግረናል። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። በጄኤምኤም ቴሌቪዥን ኒቆዲሞስ ሾው ያዘጋጀላችሁ ልዩ የበዓል እንግዳ ዝግጅት ነው እየተከታተላችሁ ያላችሁት። ፓስተር ሄኖክ መንግስቱ ሲንገሌ ነው ከኔ ጋር የሚገኘው ዛሬ። በድጋሚ እንኳን አደረሳችሁ። ፓስተር ሄኖክ እንኳን አደረሳችሁ አላልከም እኮ ስለው እድል ስላልሰጠሽኝ ነው በሰው ቤት እኔ ምን አፋለኝ ብሎኛል። አሁን እድል ሰጠዋለሁ። እሺ እንኳን አደረሳችሁ በላቸው። እሺ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል ህዝበ ክርስቲያን ይሆናችሁትን ሁሉ እንኳን አደረሳችሁ ማለት ተፈልጋለሁ። ወዳጅ ዘመዶቼ ቤተሰቦቼ ሁሉ የደስታ የበረከት ጊዜ እንዲሆንላችሁ እመኛለሁ። ተባረኩ። አሜን። እንግዲህ ያቋረጥ ነው ወደ ኳየር የገባበትን ጊዜ አውርተን ወደ ስብከት እንዴት እንደገባህ ሳንነጋገር ነውና ለመጀመሪያ ጊዜ እንዴት ነበር ወደ መድረክ ወጥተህ የሰበከው? ወደ ስብከት አመጣጤን ከሆነ
ትንሽ ሰፋ ያለ ነገር አለው ምንድነው እኔ መስበክ ያው እፈልጋለሁ ግን መጀመሪያ መስበክ አይደል ነበር ሙስጤ ማለት ነው ሙሴ በኋላ ስሙ ተሾመ አዳፍሪ ነው የሚባለው እና በኋላ ሙሴ ሆኗል ስሙ ነብይ ሙሴ ተብሏል አሁን አሜሪካ ነው ያለው በጣም አሜዚንግ ሰባኪ ነው እሱን ሰባኪ አይዶን ነው ሰዎች ይወቁታ ይወቁታ አላቀም ሙሴ ማለት በጣም ግሩም እግዚአብሔር ቃል መገለጥ ያለው ሰው ነውና ፊቼ መጥቶ ሲያገለግል መሰረተ ክርስቶስ ቤተክርስቲያን ቁጭ ብዬ እንደዚህ እየተካፈልኩ እሱ አይታወቀው ማክቻል እየሰበከ እጁን እኔ ላይ ያደረገ ይሰብክ ነበር ማል ማል ላይ እና እሱ እንዲች ቡጉር ነገር አለችበት ከዛ ጊዜ ከዛች ማታ ጀምሮ እንደሱ የመሆን ምኞት ውስጥ ይገባ በቃ ለረጅም ጊዜ እንደሱ ነበር ብዙ ነገር እንደውም ስጸልይ እዚ ጉንጩ ላይ ያለውን ሁሉ እንዶ ቡጉሩ አስሊ እንድትወጣ አመኝ ነበር እና ሚሚ ያማረም ተባለ የጓደኛዬ እጮኛለች ያኔ እንዴት ሰው ይሄን ይጸልያል ትለኛል ትቆጣይ ነበርና ምን ሁሉ ነገር ነው ሰውየው ውስጥ የገባውና ወደው ነበር ከዛ ቸርች ልስበክ ይያልኩኝ ብዙ ጊዜ ቀስ ይያልኩ ስጠይቅ ገናነ ነገር ነው የሚሉኝ ገናነ ይሉኛል ማስተውሰው በጣም ጭቅጭቅ አብዝቼባቸው ይመስለኛል አንድ ጊዜ እድል ተሰጥቶኛል ታነስ ያለች እንትል ላይ አንተን እንደ ኳየርቱን ጸሎጓድ ምን አንድ ላይ ቀልቀል ብሎ ሚጥጥ ይጉባይ ነገር ነች እና አንተን እኔ ክስተ ሰባኪ ሲባል እኔ መሰለኝ በጣም ልሳን የተሞላው ሰው ነው ልሳን ስትሞይ ሆነ በቃ ማንንም ፊትሽ የሚቆም አይመስልሽም ባይዘው እና ይዛ ሰሞን በቃ መንፈሳዊ እንት ነው አይልኛ እንት ውስጥ ነው ይብስለቱ ገና ነው ይሄ ምንድነው የሚባለው አንዳንዴ ሽል ከሆነ ይገፋል እህል ከሆነ ይጠፋል የሚባል ነገር አለ አይደል ሽልና እህል ሳለች እህሉን ይጀልሽ አውጥ ይበቃ ነው ሲገፋ ማለት ነው የሚባለው ሽል ማለት ከሱንሱ ሽል ከሆነ ይገፋል እህል ከሆነ ይጠፋል አንዳንዴ እህሉ ሽል ይመስልሻል የኔ እህል ነው ያኔና ካልሰበኩ ቢውዘል ሰጡኝ ተዝሚለኝ ሰባ ቀን ጾም ጾሎት ወራ አምስት ቀን ይጃሉ እና የሚታየኝ ድብልቅልቁ ሲወጣ ነው ሰብክና በቀጭን ክላሴር ቀየነች አስተውሳለሁ አትፍሩ የሚል ስብከት እና ከጥግ ጽፊ ጽፊ ታች ድረስ ማለት ነው ከኢሳያስ 43 ነው የጀመርኩት ያስተረፍኩት ያለ አይመስለኝም ከዛ እኔ በፊት ምንም ልክ ስቆም ታቀያለሽ ጉባኤው ላይ ስቆም ሰው አይታየኝ ይሄ አምስቱ መሰረታዊ ቀለማት ታዩኝ የሉም ሰዎች ብልጭ ድርግ በኢየሱስ እንጸልይ አልኩኝ ቶሎ ብዬ ከዛ ስብከቱን ጸሎቱ አለቀ ስብከቱን ሊጀምር ስል አትፍሩ ወገኖች ምንድነው የምትፈሩት ኢየሱስ ጌታ ነው ከዛ ሌላ ይላል ተብሎ ቢጠብቅ የለም አትፍሩ ምንድነው ያስፈራችሁ ሃሌሉያ ያላሉ በቃ ከዛ አንድ ወንድም ያየና እግዚአብሔር ይባርክ ብሎታል አስቀመጠኝ እንደውም ከጊሴም ጋር ሲጠድሩ ጠይቁኝ አትፍሩ ብዬ ፈርቼ ወረድኩ ብሎ ለቁና እና በዚህች አይነት መንገድ አስተውሳለሁ የመጀመሪያው ግን የመጀመሪያ ሰው ከቸርች አይደለም የጀመርኩት ቸርች አይደለም ኩዩ የሚባል ሀገር ዝም ብዬ በሆነ ምክንያት ሄጄ የኮንፈረንሱ አገልግሎት ቀሩ ሲቀሩ ግራ ሲገባቸው ምን ይሻል ሲባል አንድ ልጅ አለ የሚያጸልይ ልጅ ቆንጆ ምናምን ተብሎ ብቻ የሆነ ሰው ጠቁማቸው ነው መሰለኝ ውጣ ተባልኩ ኩዩ ባፕቲስት ቸርች ኦር ሙሎጌል ጠፉብኛው ባፕቲስት ይመስለኛል ወጣሁኝ ትንሹን ለሺ የሁሉን ታናሽ ለብርቱዝ ባደርጋለሁ ሚል ሰብከሰብኩ for the first time ትልቁ ባይ ለሰብክ ከዛ እዚ ዋናው ቸርች እየተሰማ ከዛ በኋላ ውዱድ እየተሰጠ መስበክ ጀመርኩ ከዛ በኋላ አድኩ በቃ ካኑ ማይላል እንግዲህ ያገሬ ሰው ይሁን መቼስ ያንተ ሰብከቶች ስናስብ እኔ በጣም የሚገርመኝ ሁሉ ግዜ ለየት ያለ ርዕስ አላቸው ለየት ባለ ርዕስ ላይ ነው መስበከው ለምሳሌ ብዙዎቻችን የማንረሳው ዩቲዩብም ላይ አለ እኔ ደግሞ በአካል ቁጭ ብዬ ተሰብክያለሁ ትሞታታለህ የሚል ስብከት አለህና ትሞታለህ ትሞታለህ ሜሜንቶ ሞሪያ የሚል ስብከት አለ እንደዚህ አይነት ማይረሱ ርዕሶች ያሏቸው ስብከቶች አሉ እስኪ እንዴት ነው እነሱ ርዕሶች መስመርጣቸው ሜሜንቶ ሞሪያን የሚገርምሽ ከጳውሎስ ፍቃዱ ጽሑፍ ላይ ነው ሰርኳት ጳውሎስ ፍቃዱ ጌሴም ኦርማታቴስ ላይ ጻፈ ሜሜንቶ ሞሪያ የምትለውን ሐሳብ እዛው ውስጥ አገኘዋት ከዛ እንደውም እሱ ምን አለ ፓስተሮቻችንን ነው የሚለው እዛ ላይ ማን ነው እንደሚሞቱ የሚነግራቸው አይነት ነው እንደዚህ አይነት ነገር አለ ሲል እኔ ያለው ብዬ ነው የጀመርኩት ከዛ ሰው የሰው ህይወት ከገንፎስ ከንፍሮ ነው
በገንፎ እንጀምራን በንፍሩና ተናቀቀለን ይሄ ነው ላይፋችን ስለዚህ አሁን ብዙ ሰው የሚመስለው አንዳንድ ሰዎች ምንድነው እንዴት ሞት ተሰብካለ ሞት ሞታል አሁን ለምሳሌ በቀደምለት ቸርቼ ስለ ሲኦል ነው ያስተማርኩት አንዱ ምናን እንዴ መንግስተ ሰማይ አውርተን ሳንጀር ሲኦል ትገባለ ስለ ሲኦል ታወራለ ምናምን አይ ኢየሱስ 33 ጊዜ ሰብኳል ስለ ሲኦል እንደውም ስለ ሲኦል ያነሳው ከመንግስተ ሰማይ ያንሳ ይበልጣል መንግስተ ሰማይ ያንሳል ኢየሱስ 33 ጊዜ በሶስት አመት ተኩል ሰበከ ማለት በወር አንድ ጊዜ ሁዱድ አገልግሏል ማለት ነው ስለ ሲኦል በዚህ ጊዜ ኢየሱስ ቸርች ውስጥ ቢኖር ነው ህዝቡ ለቆ ይሄድ ነበር እና አንዳንድ ርዕሶች መነሳት አለባቸው ለውቀት ለማስፈራራት አይደለም ግን ያ ተሞታል ማለት ሰውየው ላይ ያማረጥኩ አይደለም ተሞታል ብዬ ያማረጥኩበት ሳይሆን ሟች መሆኑን ሲያቅ በበጀት በእቅድ እና ለጌታ ክብር ኖሮ እንዲጠናቀቅ ነው ጊዜያዊ እንደሆነ ጊዜያዊ እንደሆነ አንደርስታንድ አድርጎ የምር እንዲሰራ ነው ልክ እንደመሞት ሳስብ ጊዜያዊ መሆኔ ሳስብ ስግብግብነቴ ይጠፋል እኔ አረሳው መቼም እሁድ ቀን እኛ ከአምልኮ በቃ ገና ተቀጣጥለን በጣም ደስ ብሎን ቁጭ ብለን አሁን ዛሬ የሚያገለግለን ፓስተር ሄኖክ ሲንገሌ ነው ተብሎ ወጣ ዛሬ ማገለግላችሁ ርዕሱ ትሞታለህ የሚል ነው ስትለን አክቹአሊ ሳቀ እንጂ ሰው አልደነገጠም ማለት አንቺ ደንገጠሽ አልደነገጥኩም ሳቅኩኝ ምን ሊሆን ይችላል ትሞታለህ የሚል ስብከት ብዬ ጓጉቼ ነበር ጥሩ ነበር ሜሴጁ በጣም እግዚአብሔር ይመስገን በጣም ደስ ይል ነበር ተጽፍ ነበር አዎ ጋዜጣ በፊት ጊዜም ላይ አምድ ነበርኝ ይሄኒ ማስተዋሻ የሚል ይሄኒ ከመካኒሳ ያልኩ ትንሽ ነገሮች ጽፍ ነበር አንዳንድ እንትኖች ላይ ሞክሬያለሁ ለመጻፍ እንዲሁ ዝም ብሎ ምንድነው የሚባለው ይሄ ወግነች ትንሽ ይብላ እንደዛች ጽፋለሁ ሰው ፈገግ ብሎ አንብቧት የሆነች ቁም ነገር የሚይዛት እንደዛች አይነት ነገር ደስ ይለኛል አሁን ዳንኤል ክብረት የሚባል ጻፊ አለ ዲያቆን ዳንኤል ክብረት የሱ አይነት እንትኖች ደስ ይሉኛል እና እንደዛ አይነት ነገር ነች ደስ ይላል አሁንም ባይቆም ባይጠፋ ጥሩ ልማድ ነው በርታ እንላለን እንግዲህ እስኪ ገና በአለን በየቤታቸው ሆነው እየተከታተሉ ላሉ ተመልካቾቻችን ዘና ፈታ ያያለን እንድንሄድ ከባለቤት ጋር እንዴት እንደተዋወቃችሁ ነገርን ባለቤቴ እንግዲህ ያው የመጀመሪያው የቸርቻችን አባል ነች አንድ ቁጥር ላይ እሷ ነች ተጠምቃ እንትን ያለች ያው እኔ ደግሞ የዛ የቸርቻ አገልጋይ ነኝ በኩራት ስራት በኩራት እና የሆነ ጊዜም ደህንነት አስተምር ያዳለው እሺ ትንሽ ጊዜ ወንድማችን ፓስተር ነቀጥብ የሚባላል እሱ ነበር የሚያስተምራቸው እሱ ይጣራኝና እሱ ሳይመቸው ሲቀር እኔ አስተምራቸው ነበር በዛው ተግባባን ቤተሰቡን ሶስት ወንድሞች አሉ ለቤተሰብ እሷ ነች ሴት እና ፋሚሊንን በጣም ተቀራረብን የቸርቹ የመጀመሪያ ባሎች ናቸው ወንድሞቹም ጭምር ለገነ ቸርች ማለት ነው ከዛን በዛው እየተግባባን ቆየን እሷ መሰለችኝ እየጠየቀች አሁን በዚህ ከሰማች ትገለኛለች አይ ለቀል ነው እኔ ሆነኝ የለመንኳት እና ትንሽ አንከራተተችኝ በኋላ አሻለች ልጆች ስንት ልጆች አፈራ 3 3 ልጆች አላችሁ እኔ ፕላስ 3 ሰርቻለሁ ፕላስ 3 ስማቸው ማን ይባላል የመጀመሪያው ናታን ኤሎን እና ሃኒኤል ይባላሉ ናታን ኦልሞስት አሁን 11 አመት ያለፈው ነው ሴት ነች ማለኛው እሷ ደግሞ ወደ 6 እየገባች ነው የመጨረሻ እሱ ደግሞ 4 ነው እንደዚህ ናቸው በጣም ደስ ይላል ጌታ ይመስገን አሜን በኢትዮጵያ ውስጥ ብቻ ሳይሆን በተለያዩ ሀገራትም ከኢትዮጵያ ውጪ የተመላለስክ ታገለግላለህ ብዙ ሀገሮችና እስኪ ለመጀመሪያ ጊዜ ውጪ ሀገር ስትሄድ መቼስ አንተ እንግሊዘኛ አትታማም እነት ነው እነት ነው በጣም ፐርፌክት ነ ማውራት እንችላለን ከዚህ ጋር ተያይዞ ምን አይነት ገጠመኝ ነበር ወደ ውጭ ስትሄድ መጀመሪያ ውጭ ሀገር በነገራችን ላይ ለመጀመሪያ ጊዜ ሄድኩት እኮ ሱዳን ስለዚህ እንግሊዘኛ ማላስፈልግ የሚገርምሽ እኮ አሁን ቀልድ ምን ነው አይደለም ያኔ ሻኙኝ ጓደኞቼ ይጠግላል ለቤት መጥቶ ወደ 5 መኪና ነበር ሽኝት ለሱዳን ማንም ሄዶ አቅም ውጭ እኔ ነበርኩኝ እና ሱዳን ተጋብዤ ሊርሰል እኔና ኤፍሬም ተጋበዝን ኤፍሬም አይዱን ነው በምን ደቀረ ኤፍሬም አልሄድም ኤፍሬም ዘማሪው ከዛ ፓስተር ዋልተ ፓስተር ዳኚ በዩ ይዲዲያ የሚባሉ አገልግሎቶች አሉ ቀፋ እግዚአብሔር ይመስገን ሲያመሰግኑ ራሱ ቤት
ለወንድማችን የመጣ ስለሆነ ያው ለሱ የባረከ ወደኛም እየተጠጋ ነው ብሎ በደስታ በቀጥ እጅ ተጭኖ ምናምን ነው። ሱዳን ውጭ ሀገር አለመሆኑን ያወቁት በኋላ ነው። መቼ ላስ ቬጋስ ተደወለ ለመጀመሪያ ጊዜ ከአሜሪካ በረከት የሚባል ልጅ ነው ደወለ ሳነሰው ሄሎ ፓስተር ነው ቃው ምን ከላስ ቬጋስ ነው ደስ ማንንም ከዛ ፊት እኔ ተደውሉልኝ አቅም እኔ ስልክ ላይ አንኖን ነምበር አይቻለቅም አንኖን የሚል ሰው ከዛ በኋላ ምን ቢልን ጥሩ ከላስ ቬጋስ ነው ማመን አቃተኝ ደስ አለኝ በቃ ላስ ቬጋስ ደሞ በፊልም በሆነ ወሬ ነው ምን ሰማው እንጂ እኔ ምንም ወቀቱ ይልኝ ላስ ቬጋስ ነው እንዲ እንድታገለግ በጣን ከዛ የውጭ ሀገር የት የት ደታቃለ ኢንቪቴሽን ልልክል ነው አለኝ ሱዳን ሱዳን ሞት እዛ በቃ ሱዳን እና ሱዳን የመጀመሪያ ትዝም ይለኝ እሷ ነች ላስ ቬጋስ ስትሄድስ ተግባባህ በቀላሉ ኖ ላስ ቬጋስ እኮ ለመሄድ እኮ ኢንቪቴሽኑ መጣ እሺ ኢንቪቴሽኑ መጥቷልና እና ወሰድ ፒያሳ ሲሉኝ ማመን ነው ያቃተኝ ታውቂያለሽ ምን አይነት ይሁን ኢንቪቴሽን የሱዳኑ ኢንቪቴሽን ይለው ይሄ ምን አይነት ነው ብዬ እየበረርኩ ይሁን ስሜን እዛ ላይ ሳይ በቃ ብቻዬን እየሳኩ መንገድ ላይ ደስ ብሎኝ እያልኩ ነው የበልኩት ከዛ በኋላ እምገባበት ቀን አሜሪካ ኤምባሲ ቀጭነኛ ነኝ እየመጣ ነው እየሄደ ነው አይለኝም ከዛ አሜሪካ ኤምባሲ ልገባ ስል ሳሚ የሚባል ወንድም አለ እሱ ጥቁር ሱፍ አስለበሰኝ ስከርፍ ትልቅ ያስደረገኝ ከረባት አስደረገኝ ማለት ነገር ኮተት ወፈርድተን አረኩኝ ከብቼ ገና እንዲላሰ ምንም አላዋራኝ ኖ አዋራኝ የት ነው የምትሄደው አለኝ እንደዚህ ለምን እንዲ ያልኩትና ከመቼ እስከ መቼ ነው ሲለኝ አይጠፋኝም ከዛስ ይሄ አጀንዳ የለም ድሩ አገልግሎቶች ምን ይበል ላጣርገ ፍቱ ገለጥ ገለጣ አልሰጠም አለ ዋይ አልኩት ወደው በእንግሊዘኛ በአማርኛ እየጨመርኩም በእንግሊዘኛ ዋይ አሚ ፓስተር አማርሙን ኢን ቸርች ኖ በቃ ምን እንዳለኛ ብቻ አልሰጠም አለ በቃ በጌታስ ከአራት አመት በኋላ ሄድኩኝ ግን የሚገርምሽ እዛው ላስ ቬጋስ ለመጀመሪያ ጊዜ እዛው አገልግሎት ድጋሚ ማለት ነው ዋው እና እንግሊዘኛ አብዙ አልተቸገርኩ አልተዋጋ ተግባብቻለሁ ምንም አይቸግርም ባይዙ እ መድፈር ነው ድፍረት ነው አለ እንግሊዘኛ አበሾች ጋር ነው ብዙ ግንኙነትሽ ስለዚህ ብዙ አልተቸገርኩ አንድ አንድ ነገሮች ላይ አንድ አንድ ኢንተርቪውዎችን ያያዩ ይነበርና አገልግሎትን በተመለከተ አሁን አንተ ካለህበትም ከደረስክበትም ከመጣህበትም መንገድ አንጻር አንድ ነገር ተናግረህ ነበር በሊፍት የመጣና በደረጃ የመጣ የሚል ነገር ማለት ነው አሁን በሊፍት የመጣው ትንሽ እንት ነገር ይፈጥራል የሚል ነገር ተናግረህ ነበር ግን እንደዛም ሆኖ ሳላደንቅ ማላልፈው ነገር በመተናገራቸው ነገሮች ሁሉ ራስህን ኢንክሉድ ያደረክ አንተ ራስህንም ከተጠያቂነት ሳታወጣ አሁን በዚህ ዘመን ላይ አሉ ስለሚባሉ ችግሮችም ራስንም ተጠያቂ ያደረክ ነበር ስትናገር የነበረውና የጌታችን ኢየሱስ ክርስቶስን የልደት በዓል ያከበርን ቢሆንም በዚህው አጋጣሚ ትንሽ ምክር ነገር ጣል አርገህ ብታልፍ ለአገልጋዮች የምትለው ነገር ካለ መልእክት ታስተላልፍ። ለመምከር እንግዲህ ብቁ መሆን ያስፈልጋል ግን ለመመካከር ቅድም እንዳልሽው ራስን አስገብቶ ማውራት ሌላው ሰው እንዲሰማሽ ያረጋል። አሁን ለምሳሌ ስንሰብ ከራሱ እያንዳንድሽ ምናምን እዚ እንትን ምናምን ስትይ እንደ ሚስተር ኤክስ ሰውየው ምን ሆኖ ነው እሱ እንደዚህ ሚለው ይላል ግን ሁላችንም አጥፍተናል። ጳውሎስ ራሱ ሲናገር እኛ ሁላችን በፍርዱ ወንበር ፊት እንቆማለን ይላል። ራሱን ኢንክሉድ አድርጎ ነው የሚያወራው። እኛ ሁላችን እንነጠቃለን ይላል። ክብሩንም አብሮ ያወራል ፍርዱንም አብሮ ያወራልና እኛ ምን ልበር ሪዝን ያንቺ ውድቀት የኔ ውድቀት የወንድሞች ውድቀት የጋራ ነው። ስለዚህ አውቆም ይሁን ሳያቅ ያ ውድቀት እኔን ይነካል የኔም ስተት ደግሞ ይኖርበታል። አንዳንዱ ዛሬ ያጠፋው ልጅ ወይኔ ሳላስተምሮ ሊሆን ይችላል ወይም ደግሞ ሌላኛው የሚመለከተው ሰው ሳይረዳው ሊሆን ይችላል። ስለዚህ የጋራ ነው ግን ለአገልግሎት በጣም ጠቃሚ ነው ብዬ ማስበው ነው በመድር ላይ ጥበብ ሰጪ ነው ብዬ ጥበብ የሚሰጥ ነገር ነው ብዬ ማስበው ምክር መስማት ነው። ምክር መስማት ነው እኔ ብዙ ጊዜ ቸርች ሳስተምር ስለ ምክር ብዙ ነው ማስተምረው። ምክር እንደ ጠሊቅ ውሃ ነው ይላል። ውሃ እንደዚህ ጥልቅ እንደሆነ ውሃ ነው አምሮ ያለው ሰው ይቀደዋል ይላል። እና ምን ትላለ ስለኔ እንዴት ነው ምን ጋ ይጎላል ምና ሲኒሪቲን ሲናውን ለምሳሌ ማርያምን አይተሻታል ያረገዘች ጊዜ የት ነው ሄደችው ለዮሴፍ ራሱ አልነገረችውም የስድስት ወር ሲኒየር ጋር ሄደች። እሽ ኤልሳቤጥ ሽንጥ ጨርቅ እንዴት ነው የሚዘጋጀው አጃ እንዴት ነው የሚፈተገው
እርግዝና እንዴት ነው የሚያቀለሸልሽው ሚለው ሼር ታረጋታለች ዮሴፍ በተነገረውስ ምንም ገብቶሻል እና ሲኒየር ሆኑ ከኛ ቀድመው ያለፉትን መንገድ ሁሉ ጊዜ እየጠየቁ መስማት ምንድነው አንተ እዚህ ለመدرس ምክንያት አንተ ምን አገኘ ምናምን ይያል ከሰዎቹ መማር በጣም ጥሩ ነው ይያስባል ዋው እና ምክር በጣም ኢምፖርታንት ነገር ነው እና ብዙ ጊዜ እኛ ምንድነው አለመመከር ያዋቂነት የማይደፈር አይነክ አይደፈር አይመከር ይስኑን እንደ በሰልን ሰዎች ይቆጠራል በእኛ አስተሳሰብ ግን የኤሊ ልጆች እግዚአብሔር ሊገላቸው ወዱ ስለነበረ አይደል ምን አባታቸው ምክር አልሰሙም ይሄ ምክር ስል ግን የፋሚሊ ምክር ልጆች የእናታቸውን ያባታቸውን ይያንደ እድሜ እንዲረዝም ማለት ምን ማለት ነው ሌላ እኮ አይደለም ጉርጋድ ውስጥ እንዳገ እዚህ ጋር ጉርጋድ አለ እዛ ጋር እንዳለ ሲሉሽ የእናትና ያባትሽ ምክር ስሰሚ ከአደጋ እየተከለልሽ ትይጃለሽ ለማለት ነው እንጂ እኮ ሌላ ምንም እንዳንቴና የሚመዝልሽ ነገር የለም እድሜሽ ግን እንዲረዝም ካደጋ ትቆጠበያለሽ እናትሽ እኔ ቸርች ስነገር ነግራቸው እናት መጣ ይሄ ልጅ አላማረኝም ካለች ማቆም አለባት ልጅቱ እናትም መስማት አለባት ወይም እናት የጠረጠረችው እኔ ላሉልኝ እናትና ፖሊስ ትክክለኛ ነገር ይጠረጥራሉ ስለዚህ እናቴ ያልተማረችም ብሉ አባቴ ያልተማር ብሉ መናቅ የለበትም እሱ ኤቭሪ ምክር መስማት አለበት እንደ እግዚአብሔር ቃል ይሁን ነው ሮንግ ይሁን ነው ናባል ባለጌ ሰው ነበር ይላል ለምን እንደሆነ ሲባል ዝቅ ብሎ ማንንም አይናገሩም ነበር ይላል ስለዚህ ማንም እስካል ተናገረን ድረስ እኛ ከላይ ተጠቀሰው ነን ማለት ነው። ስለዚህ እንደዛ እንዳንኑ መመከር አለብን። ባይብል ራሱ እኮ ለምክር ነው የተጻፈው። ስለዚህ አገልጋይ በምን ይጠቀማል? በምክርና በተክሳጽ ሊያድግ ይችላል። ግን ራሳችንን ከልለን ማንንም መከር ማንን ኮን አደገኛ ነው። እና መጠየቅ አለብን በያስባሉ። ጠቢብ ጥበብን ከመስማት ጥበብ ይጨምራል ይላል እግዚአብሔርም ቃል ሄደን ተጋጭተን ወድቀን ጉርጓድ ውስጥ ገብተን ተሰብረን ከመጠገንም ጉርጓዱን በጥበብ ያለፉ ሰዎች ካሉ እንዴት እንዳለፉት ቢነግሩን ሳንሰበር ጉርጓዱን ተሻግረን እንዳልከው ረጅም እድሜ መኖር እንችላለን ማለት ነው እንግዲህ ዛሬ ስለነበረን ቆይታ በጣም ሳላመሰግን አላልፈም የበዓል እንግዳይ ስለሆንክ በጣም ቴንኪው ማለት ፈልጋለሁ ጊዜህን ሰውተህ ደብረዘይት ድረስ መጥተህ እዚህ ድረስ የኒቆዲሞስ ሾው ለዩ የበዓል እንግዳ ስለሆንክ በጣም አመሰግናለሁ በተመልካቾችም ስም በጄኤምኤም ቴሌቪዥንም ስም እና አመሰግናለን ጌታ ይባርክህ ፕሮግራማችንን ከመጨረሳችን በፊት ግን እንኳን አደረሳችሁ ማለት የምትፈልገው ካለ ወይም ማስተላለፍ የምትፈልገው መልእክት ካለ ላንተ እድል ስጥህ እስኪ እሺ እኔም አንቺን በጣም አመሰግናለሁ ጌታ ይባርክሽ እድሉን ስለሰጠሽኝ እንደገናም ደግሞ ጥሩ ያቂዎች ነው ያነሳሽው እኔም ነጻውኝ ነው ይሄ ባይዘው ይትንሽ የተሻሻለ ኢንተርቪው ይመስለኛል ከሌሎቹ እና እየተሻሻልኩ እንዳለው ሚዲያ ላይ ያየው ነው ጌታ ይባርክሽ አሜን አብሮሽ የሚያገለግሉትንም ጌታ ይባርክ ጂኤምኤም ቴሌቪዥንንም ቴንክ ዩ ማለት ፈልጋለሁ ከዛ ውጪ አብረው የሚያገለግሉ ከኔ ጋር እግዚአብሔርን ስራ እየሰሩ ያሉ የሃርሞኒ መንፈሳዊ ታድሶ ቤተክርስቲያን አባላትና አገልግሎቶችን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ መላው የኢትዮጵያ ክርስቲያኖችንም እንደዚሁ ከዛ ውጪ ስፔሻል በሆነ መንገድ ደግሞ ውድ ባለቤቴን ስርካ አዲስ ማናዬን እንደገና ናታን እንደገና ኤሎንና ሃኒኤልን እንኳን አደረሳችሁ ጌታ ኢየሱስ ይባርካችሁ አብራችሁ ያላችሁትን ፋሚሊዎችን በሙሉ ቴንክ ዩ ላለው ጌታ ይባርካችሁ እንግዲህ ቆይታችን በጣም ደስ የሚል ነበር ምንም ያህል ቆየናል መሰለንም ብዙ እየሳቀን ብዙም ደግሞ ደስ የሚሉ ነገሮችን እየተካፈልን ነበር የቆየነው ከፓስተር ሄኖክ መንግስቱ ሲንገሊ ጋር ያደረኩት ልዩ የበዓል ቆይታ በኒቆዲሞስ ሾው ይሄንን ይመስል ነበር አዘጋጅና አቅራቢ እኔ ትግስት እጅጉ ነበርኩኝ ከሌሎች የበዓል ፕሮግራሞች ጋር ከጄኤምኤም ቴሌቪዥን ጋር አብራችሁ እንድትቆዩ ግብዣችን ነው መልካም ቆይታ ይሁንላችሁ መልካም በዓል